ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ቆያችሁ? ከኢቲቪ እናቀርብላችሁ የነጸብራቅ ዝግጅታችን ተጀምሯል። በዚህ ዝግጅታችን በሳምንቱ የነበሩ በሀገራችንም በዓለም አቀፍ ደረጃም የነበሩ አበይት ጉዳዮችን እናነሳለን። በተጨማሪ ደግሞ በመረጥናቸው ጉዳዮች ላይ ከባልደረቦቼ ሀብታሙ አሻግሬና ሰለሞን አበጋዝ ጋር ውይይት እያደረግን አብረናችሁን ቆያለን። አብራችሁን ሁኑ። ተመልካቾቻችን ውይይት የምናደርግባቸውን ጉዳዮች ከማንሳታችን በፊት አስቀድሜ በሳምንቱ በሀገራችንና በውጭ ሚዲያዎች ትኩረት ያገኙ ጉዳዮችን ላንሳላችሁና ውይይታችን እንቀጥላለን። አብራችሁን ቆዩ። በድጋሚ በሳምንቱ ከነበሩ ጉዳዮች መካከል እንግዲህ የደቡብ ክልል በክልልነት የመደራጀት ጥያቄያቸውን ለፌዴሬሽን ምክር ቤት ያቀረቡት በዚህ ሳምንት ነበረ። በዚህ መሰረት 10 ዞኖችና 6 ልዩ ወረዳዎች ለፌዴሬሽን ምክር ቤት ጥያቄ ማቅረባቸው የሚታወቅ ነው። በዚህም መሰረት የደቡብ ክልል በሁለት ሊከፍል የሚችል ጥያቄ ነው ለፌዴሬሽን ምክር ቤት የቀረበው። በዚህ መሰረት በአንደኛው ወገን ወላይታ፣ ጋሞ፣ ጎፋ፣ ኮንሶ፣ ደቡብ ኦሞ፣ ደራሼ፣ አማሮ፣ ቡርጂ፣ ጌዲዮ፣ አሌ እና ባስኬቶ ልዩ ወረዳዎችና ዞኖች ማለት ነው በአንድ ወገን ክልል ለመሆን ለመደራጀት ጥያቄ አቅርበዋል። በሌላ በኩል ደግሞ ስልጤ፣ ሀላባ፣ ሀዲያ፣ ከምባታ፣ ጉራጌና የምም እንደዚሁ በአንደኛው ወገን በክልልነት ለመደራጀት ጥያቄያቸውን ለፌዴሬሽን ምክር ቤት በዚሁ ሳምንት አቅርበዋል መሰረት ነው። እንግዲህ እነዚህ ጥያቄዎች በደቡብ ክልል ይነሱ የነበሩ የፍትሐዊነትና እኩል ተደራሽ በመሰረተ ልማት እኩል ተደራሽነትን ያረጋግጣል የሚል ተስፋ እንደጣሉ ጥያቄዎቹን ያቀረቡት የየአካባቢው ተወካዮች ሲያነሱ ተመልክተናል። የፌዴሬሽን ምክር ቤት ዋና አፈ ጉባኤ አቶ አገኘሁ ተሻገርም በዚሁ ጊዜ በሰጡት ጥያቄውን በተቀበሉበት ወቅት እንደተናገሩት እንግዲህ የተናጠል ጥያቄዎችን እያነሱ ውጥረትን ከመፍጠር ባሻገር እንደዚህ በአንድነት ለመደራጀት ጥያቄ መቅረቡ አስተማሪ እንደሆነ አንስተዋል። በተጨማሪም ደግሞ በየአካባቢው ያሉ ምክር ቤቶችም ሚናቸውን በአግባቡ መወጣታቸውንና ኃላፊነታቸውን በአግባቡ ስለመወጣታቸውን የተናገሩት። ሌላኛው እንግዲህ ጉዳያችንም ከዚሁ ከደቡብ ክልል አይወጣም። የደቡብ ምዕራብ ክልልም 4 ከተሞች እንዲኖሩት የውሳኔ ወይንም አማራጭ ሀሳብ ስለመቅረቡ ነው እየተነገረ የነበረው በዚሁ ሳምንት ማለት ነው። እንግዲህ የደቡብ ምዕራብ ክልል 4 ዋና ዋና ከተሞች ይኖሩታል ተብሎ ነው እየተነገረ የሚገኘው። እነዚህ ከተሞችም ተርጫ፣ ቦንጋ፣ ሚዛን አማንና ቴፒ ነው የሚሆኑት ማለት ነው። እንግዲህ እነዚህ ክልሎች በአንድ ማዕከል ከመሰባሰብ ይልቅ በተለያዩ ዞኖች የዞን ከተሞች ላይ ዋና ከተማ እንዲመሰረት ሲደረግ ፍትሐዊ የልማት ስርጭት እንዲኖር ያስችላል ተብሎ ታምኗል። አገልግሎትን በቅርበት ለማግኘትም እድል የሚሰጥ እንደሆነ ነው እየተነገረ የሚገኘው። እንግዲህ በክልል ደረጃም ባይሆን በዓለማችን ላይ የተለያዩ ሀገራት ከአንድ በላይ የመቀመጫ ወይንም ዋና ከተማ ያላቸው ሀገራት እንዳሉ ይታወቃል ማለት ነው። ስለዚህ እንደዚህ አይነት የከተሞችን በተለያዩ ቦታዎች ዋና ከተሞችን ለመመስረት የሚደረግ ጥረት ፍትሐዊነትና የልማት ስርጭትን እንዲሁም አገልግሎቶችን በቅርበት ለማግኘት ተደራሽ እንደሚያደርግ ነው እየተነሳ የሚገኘው ማለት ነው። ሌላኛው በሳምንቱ ከተመለከትነው ጉዳይ ልናነሳላችሁ የወደድነው የሃይማኖት ተቋማት ጉባኤ በዚሁ ሳምንት ተደርጓል። 14ኛ መደበኛ ጉባኤው ነው በዚህ ሳምንት የተደረገው። 11ኛ እንግዲህ የሃይማኖት ተቋማት ጉባኤ ከተመሰረተ 11 ዓመታትን አስቆጥሯል። እንግዲህ ሃይማኖታዊ ጉዳዮችን በሀገሪቱ ወደ ግጭት እንዳያመሩ ከፍተኛ በተጨማሪም አገራዊ አጀንዳዎችን በመደገፍ የራሱን ድርሻ እየተወጣ እንደሆነ የሚታወቅ ተቋም ነው። እንግዲህ በአመቱ የነበሩ እንደ ሀገር የተሳኩ ዋና ዋና ጉዳዮችን በመጥቀስ እንዲሁም ደግሞ ፈተና የነበሩ ሀገራችን የገጠሟትን ተግዳሮቶች በማንሳት በዚህ ውስጥ ደግሞ የሃይማኖት ተቋማት ጉባኤ የነበረውን ድርሻ በማንሳት በዚሁ ሳምንት ማለት ነው በመደበኛ ጉባኤው ላይ በሰፊው ውይይት ሲደረግ ነው የቆየው። የሃይማኖት ተቋማት ጉባኤው ካነሳቸው በሀገራችን ፈተና ነበሩ። በዚህም የሃይማኖት ተቋማት ጉባኤው የሃይማኖት ተቋማት
ጉባኤው በአገርን ለመርዳት ያከናወናቸውን ተግባራት ሲጠቀሱ ነው የቆዩት። እንግዲህ በተጠቀሰው መሰረት የኑሮ ውድነት፣ በሰሜኑ የነበረው ጦርነት እየተስፋፋ መምጣቱ፣ የንጹሐን ግድያዎች መበራከት፣ የጥላቻ ንግግሮች፣ በተለይም ሃይማኖቶችን መሰረት ያደረጉ የጥላቻ ንግግሮች እየተበራከቱ መምጣቱና ይህንንም ተከትሎ ግጭቶች ተከስተው የንጹሐን ሞትና የቤተ እምነቶች ጉዳት መድረሱ በአመቱ የነበሩ ፈታኝ ሁኔታዎች ነበሩ ብለው ጠቅሷል። በዚህም ውስጥ የሃይማኖት ተቋማት ጉባኤው በጣም አጋዥ እንደነበረና ጸሎቶችን በማድረግ እንደዚህ የሃይማኖቱ ግጭቶች ሲነሱም በቀጥታ በይፋ በማውገዝ የተለያዩ የራሱን ድርሻ ሲወጣ እንደነበረ ተገልጿል። በተጨማሪ ደግሞ ለተፈናቀሉና ለተጎዱ ዜጎች ድጋፍ ሲያደርግም እንደነበር የሃይማኖት ጉባኤው በዚሁ ጊዜ አሳውቋል ማለት ነው። ከውጭ የምናነሳው ጉዳያችን የሴኔጋል ምርጫ ነው። እንግዲህ ከቀናት በፊት በሴኔጋል ምርጫ ተካሂዶ ነበረ። ወደ 7 ሚሊዮን የሚጠጉ ዜጎች ወጥተው ድምጻቸውን ሰጥተዋል ማለት ነው። በዚህም መሰረት ከ1960 እንደ ፈረንጆቹ አቆጣጠር ማለት ነው የምዕራብ አፍሪካ ሀገራት ነጻ ከቅኝ ግዛት ነጻ ከወጡ በኋላ የመጀመሪያው የሆነ ውጤት ነው የተመዘገበው። በዚህ ምን ማለት ነው? የገዢው ፓርቲ የነበረው በሴኔጋል ሀገር ገዢው ፓርቲ ለመጀመሪያ ጊዜ ድምጽ ያጣበት ነው። እንግዲህ በአፍሪካ ብዙ የተለመደ አይደለም። መንግስታት ስልጣን ይዘው ሲቆዩ አብላጫውን ገዢ የነበረ ፓርቲ አብላጫውን ወንበር የማግኘት ልማድ ነው ያለው እና ግን ለመጀመሪያ ጊዜ በሴኔጋል ገዢው ፓርቲ አብላጫውን ድምጽ አጥቷል። ከዚህ 2017 ላይ በነበረው ምርጫ 125 ድምጾችን ያገኘው ፓርቲ አሁን ላይ ወደ 43 የሚሆኑትን መቀመጫዎቹን አጥቷል ማለት ነው። እንግዲህ በሴኔጋል ሀገር ስልጣን ይዞ መንግስት ለመመስረት ከ165ቱ 88ቱን ድምጽ ማግኘት የግድ ነው ማለት ነው። በዚህ መሰረትም ገዢው ፓርቲ የአብላጫውን ድምጽ ማግኘት አለመቻሉ እየተነገረ ነው። ግን በቀጣይ ቀናት ውስጥ አጠቃላይ የምርጫው ውጤት በህገ መንግስት ምክር ቤት የሚታወጅ እንደሆነ ነው እየተነገረ የሚገኘው ማለት ነው። በሳምንቱ ከነበሩ ጉዳዮች መካከል የመረጥንላችሁ እነዚህ ናቸው። በመረጥናቸው ዋና ዋና ጉዳዮች ላይ ደግሞ ውይይታችንን የምንቀጥል ይሆናል። አብራችሁን ቆዩ። ሀብታሙና ሰለሞን እንኳን ደህና መጣችሁ። እንኳን ደህና መጣችሁ። እሺ፣ አመሰግናለሁኝ። እንግዲህ በሳምንቱ ከነበሩ ዋና ዋና ጉዳዮች መካከል የነበረው የማክሮ ኢኮኖሚ ኮሚቴ ውይይቱን አካሂዷል። ጠቅላይ ሚኒስትር ዶክተር አብይም ላልተወሰነ ጊዜ ጠፍተው ብዙዎች ጠቅላይ ሚኒስትሩ የጠፉ እያሉ ጥያቄ በሚያቀርቡበት ጊዜ በዚህ መድረክ ላይ ተገኝተው ጠቅላይ ሚኒስትሩንም ማየት ተችሏል ማለት ነው። ከዚህ ባሻገር ግን በማክሮ ኢኮኖሚ ውይይት ተካሂዶበታል ማለት ነው። የማክሮ ኢኮኖሚ ያመጣቸው እድገቶች፣ የገጠሙት ፈተናዎች እና በቀጣይ ደግሞ ይህንንም አስተካክሎ ለመሄድ የሚያስችሉ አቅጣጫዎች የተቀመጡበት ውይይት ተካሂዷል ማለት ነው። በዚህ ጉዳይ ላይ ሀብታሙ ያስከው መረጃ ካለ አካፍለን። እንግዲህ ባለፈው ሮብ ነው በጠቅላይ ሚኒስትሩ የሚመራው የማክሮ ኢኮኖሚ ኮሚቴ አፈጻጸሙን መሰረት ያደረገ ውይይት ያደረገው። በዋናነት በሀገሪቱ የተከናወኑ ዋነኛ የሚባሉ የወጪ ንግድ ተቋማት እንዲሁም ደግሞ ሌሎች አክቲቪቲዎችን ነው የገመገሙት እና በጣም በፈተና ውስጥ ያለፈች ሀገር እንደመሆኗ መጠን ብዙ ችግሮችን አስተናግደናል፣ ነገር ግን ይህንን ሁሉ ተቋቁሞ ማክሮ ኢኮኖሚው በጣም የላቀ ውጤት እንዳስመዘገበ ነው በስብሰባው ላይ የተነገረው። ይህ ብቻም ሳይሆን ከማክሮ ኢኮኖሚ ኮሚቴ አባላት ውጭም ሌሎች የመንግስት ሴክተሮች ተገኝተው ይህንን ድል በጋራ ማክበር አስፈላጊ መሆኑንና ለቀጣይም ደግሞ የተለጠጠ እቅድ ታቅዶ ያንን እቅድ ለማሳካት ዋነኛ የሚባሉ ንግግሮች እንደሚያስፈልጉ፣ አንዳንድ ተቋማትም ደግሞ ሪፖርቶቹን የማክሮ ኢኮኖሚ ኮሚቴ ያቀረበውን ሪፖርት በደንብ እንዲመረምሩና በዛ ላይ ግብረ መልስ እንዲሰጡ እንዲሁም ደግሞ የተገኙ ስኬቶችን በማስፋት በላቀ አፈጻጸም ደረጃ በሚቀጥለው ዓመት ከዚህ የተሻለ እንዴት መፈጸም ይቻላል በሚለው ጉዳይ ላይ ዓላማ አድርጎ የተደረገ ውይይት ነበረ። እንግዲህ አንቺም እንደጠቀሽው ጠቅላይ ሚኒስትር አብይ አህመድ ከዚህ በፊት ከሚዲያው ገለል ብለው ቆይተዋል። ለመጀመሪያ ጊዜ ነው እንግዲህ ባሳለፍነው ሮብ ይህንን ኮሚቴ በመምራትና ይህንን ጥሩ ዜና ለኢትዮጵያ ሕዝብ ይዘው የመጡት። በዋናነት ትኩረት ያደረገው እንግዲህ ምንድን ነው ስኬቱ የሚለውን ነገር ነው በዋናነት የዘረዘሩት። የግብርናው ክፍለ ኢኮኖሚ
የሚያስመዘገበው ውጤት ምንድነው? ማክሮ ወይም ማኑፋክቸሪንግ ሴክተር ውስጥ ምንድነው ያስመዘገበው? የማዕድን ሴክተሩ፣ ሌሎችም ሰርቪስ ሴክተሮች የሚባሉት አግሪግሎስ ዘርፎች ማለት ነው፣ ምን ምን ውጤቶች ነው ያስተናገዱት የሚለውን በዝርዝር አይተው በ2014 ወይም ደግሞ በፈረንጆች 2021-22 የነበረው የኢትዮጵያ የማክሮ ኢኮኖሚ አፈጻጸም በብዙ ፈተናዎች ውስጥ ታልፎ ጥሩ ውጤት የተመዘገበበት እንደሆነና በቀጣይም ደግሞ ከዚህ የበለጠ መሰራት እንዳለበት አቅጣጫ የተቀመጠበት ስብሰባ ነበር ያደረጉት። በዋናነት እንግዲህ እሳቸው ያነሱት ነገር ምንድነው? በቻሌንጅ ውስጥ እንዴት ማለፍ እንደሚቻል፣ የሚፈጠሩ አደጋዎችን ደግሞ እንደ መልካም አጋጣሚ በመጠቀም ኢትዮጵያ እንዴት ነው ይሄንን ወደ መልካም ነገር መቀየር የቻለችው የሚለውን ነገር በትኩረት ተወያይተው ውሳኔ ያሳልፈዋል። እንግዲህ በ2014 በማክሮ ኢኮኖሚ የተገኘው ውጤት አገሪቱ በቀጣይ ልትሰራ ካሰበቻቸው እንደ መሰረት ድንጋይ መጠቀስ የሚችል እንደሆነ ነው በዋናነት የተጠቀሰው ማለት ነው። ሰላም ሀብታሙ ሲለው እንደነበረው እንግዲህ በጠቅላይ ሚኒስትር አብይ አህመድ የሚመራው የማክሮ ኢኮኖሚ ኮሚቴ እንግዲህ ያው በተለይ የ2014ቱን የማክሮ ኢኮኖሚ አፈጻጸም ከዚያ ባለፈ ደግሞ የ2015ቱን አቅጣጫ ላይ ነው ትኩረት አድርጎ ውይይት አድርጎ የነበረው። እንግዲህ ሀብታሙ ሲል እንደነበረው በተለይ ደግሞ ባለፉት አራት ዓመታት ኢትዮጵያ በርካታ ፈተናዎችን ያጋጠመባትና ችግሮች በጣም የተደራረቡብን ጊዜ ነበረ። ነገር ግን ባለፈው አራት ዓመታት ማለት ነው የ7.3% እድገት እንግዲህ ኢኮኖሚ አሳይቷል፣ ዓመታዊ የኢኮኖሚ እድገት ማለት ነው። ስለዚህ በፈተናም ውስጥ ተሆኖ ችግሮችም እያሉ ጭምር እንግዲህ የውስጥም የውጭም ችግሮች ነበሩባት ኢትዮጵያ። ስለዚህ የኢኮኖሚ ደግሞ ትልቁ እንቅፋት የሚፈጥረው የሰላም መናጋቶች ሲኖሩ ኢኮኖሚውን አያሳለጥም። ከዚያ ባለፈ ደግሞ የውጭ ንግድም ላይ እንደዚሁም ደግሞ የማኒፋክቸሪንግ እንቅስቃሴውም ላይ ትልቅ ማስተጓጎል ስለሚፈጥር እነዚያን ግን ተቋቁሞ የማይበገር ኢኮኖሚ መገንባት መቻል ነበር ጠቅላይ ሚኒስትሩ ሲያነሱት የነበረው። እንግዲህ ባለፉት በተለይ 12 ዓመታት ማለት ነው የወጪ ንግድ ላይ እንግዲህ ወደ 16% እድገት ኢኮኖሚ አሳይቷል። ስለዚህ አሁን ኢትዮጵያ ከዚህ በላይ መስራት በእርግጥ ይጠበቅባታል፣ ነገር ግን ቻሌንጆች፣ ችግሮች ስለነበሩ ነው የሚል ሀሳቦችን ሲያነሱ ነበር። እና በተለይ የወጪ ንግድን ስናስብ 2003 ዓ.ም መለስ ብለን ስናይ ወደ 2 ቢሊዮን የአሜሪካን ዶላር ነበር ገቢ የተገኘው። ነገር ግን አሁን በ2014ቱ አፈጻጸም ላይ ከ4.12 ቢሊዮን የአሜሪካን ዶላር ተገኝቷል። ያ ማለት እንግዲህ እድገቶች እያሳዩ መሆኑን ያሳያል። ባለፉት 12 ዓመታትም የ74% እድገቶች ወይም ደግሞ ድርሻ አለው ማለት ነው የውጭ ንግድ ላይ። በተለይ ደግሞ ኤክስፖርት የሚደረጉ ወደ ውጭ የሚላኩ የግብርና ምርት እጅግ በጣም እየሰፋ ወደ 74%ውን ይሸፍናል ማለት ነው። ወደ ማኒፋክቸሪንግ 12 እንዲሁም ደግሞ የማዕድን ዘርፉ ደግሞ በዚያው ልክ ወደ 14% እየጨመረ የመጣበትን ሁኔታ ያሳዩበት ነበር ማለት እንችላለን። እንግዲህ ግብርናውን ስናስብ ኢትዮጵያ በተለይ የኢኮኖሚ የጀርባ አጥንት ነው፣ ግልጽ ነው። ከ90% በላይ ያለው የኗሪዎቿ በግብርና ላይ ጥገኝነት ያላት ህዝብ ነው ያለባት ኢትዮጵያ። ከዚያ ባለፈ ደግሞ የግብርናው ለማዘመን ጥረቶች እየተደረጉ ነው ያሉት። ነገር ግን በተለይ ደግሞ ባለፉት 2 ዓመታት የነበሩ ችግሮች ነበሩ። እነዛ በተጽዕኖ የአሸባሪ ህወሓት ቡድን ጦርነት ነበረ፣ በተለያዩ አካባቢዎች ላይ ግጭቶች፣ አለመረጋጋቶች ነበሩ። ስለዚህ እነዚህ ደግሞ ሰላም አለመስፈኑ ደግሞ የኢኮኖሚው ላይ መንገዳገድን ያመጣል ተብሎ ተሰግቶ ነበር። ነገር ግን የማክሮ ኢኮኖሚ የአመላካቾች ግን የ2014 በጀት ዓመት የኢኮኖሚ እድገቱ ጥሩ እንደነበር አፈጻጸሙ መልካም እንደነበር የተነሳበት ነበርና የግብርና ኢኮኖሚ ስንመለከት እንግዲህ ሰፊውን ድርሻ ቅድም ይዛል ብያለሁኝ። ቡና ደግሞ እንግዲህ በ2014 ትልቁን ድርሻ ይዞ ነበረ። እንግዲህ ያው የግብርና ምርቱን ስናስብ አበባ አለ፣ ጥራጥሬ አለ፣ የቁም እንስሳት አለ፣ ቡና አለ። ቡና ደግሞ ትልቁን ድርሻ ይዞ 48% ከወጪ ንግድ ወይ ደግሞ ወደ ውጭ ከተላከ ግብርና ምርቶች ያገኝ ከአጠቃላይ ደግሞ የወጪ ንግድ ላይ ደግሞ 34% ድርሻ ይዟልና ግብርናውን ማዘመን ግብርናው ላይ በስፋት መስራት ከተቻለ ከዚህም በላይ ውጤት መምጣት እንደሚችል ያሳዩበት ነውና ሌሎችም ጉዳዮች በእርግጥ ተነስተዋል። ኢኮኖሚው ግን ባለፉት 4 ዓመታት የመጣበት መንገድ በተለይ 2 ዓመታቱ ማለት ነው የ7.3% እድገቶች አሳይቷል። ከዚህ በላይ ማምጣት ይቻል ነበር፣ እንቅፋቶች ስላሉ ነው የሚል ሀሳቦች የተነሱበት ነው። ጥሩ ሀሳብ ነው ያወሳችሁት። እስቲ በዚህ ጉዳይ ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ በዚህ ጉዳይ ላይ የሰጡትን አጠር ያለ ገለጻ ተከታትለን እንመለስ። ኤክስፖርት ዘንድሮ ከ10.23 ቢሊዮን ዶላር በላይ ነው ያገኘነው በጉድስና ሰርቪስ። ሬሚታንስን ፎሬን ዳይሬክት ኢንቨስትመንትን ሳልጨምር ማለት ነው። ሬሚታንስ እና ፎሬን ዳይሬክት ኢንቨስትመንት ሲጨምር ወደ 20 ቢሊዮን ዶላር ገደማ ይጠጋል። ለኢትዮጵያ ትልቅ አይደለም። ኢትዮጵያ ከዚህ 5-6-7 እጥፍ ማደግ አለባት። ነገር ግን ከነበርንበት ሁኔታ አንጻር በጣም ትልቅ ምርታ ነው፣ የማይጠበቅ ምርታ ነው። ኤክስፖርት ላይ ያልተሳካለት ኢኮኖሚ በብዙ ምክንያት ማደግ አይችልም። ምንም እንኳን የማክሮ ኢንዲኬተርስ ብዙ ቢሆኑ ዋናው ግን የኛ ቲም
የራሱን ስራና ውጤት መገምገም ያለበት በኤክስፖርት ምን አመጣው ነው። ተመልሰናል ተመልካቾቻችን። እንግዲህ እንደተከታተልነው ዋናው ጉዳይ ሀገርን ኢኮኖሚ ሊያሳድግ የሚችለው ኤክስፖርት ማድረግ መቻል ነው፣ ምርቶችን ወደ ውጭ መላክ መቻል ነው እና ነገር ግን አሁን የኤክስፖርት የምናደርጋቸው ነገሮች ቢጨምሩም ኢምፖርት የምናደርገው ነገር ደግሞ ከዛ በላይ ነው እና ለምሳሌ በአመት በምግብ በኩል ብቻ ያለውን ዋጋ የዋጋ ንረት ለማረጋጋት ወደ አራት ቢሊዮን የሚጠጋ ገንዘብ ነው ወጪ የምናደርገው ማለት ነው፣ ከውጭ ኢምፖርት ለማድረግ። ስለዚህ ይሄንን ባላንስ ማድረግ ያስፈልጋል ማለት ነው። ከዚህ ጋር በተገናኘ እንደው የሀገራችንን ኤክስፖርት ለማሳደግ ምን አይነት ስራዎች ናቸው መሰራት ያለባቸው? ለምሳሌ አሁን የግብርና ምርቶች ሲላኩ እንደዚሁ ጥሬ እቃው ነው የሚላከው። ለምሳሌ ፕሮሰስ አድርጎ ከማሸጊያው ጀምሮ የምንሰራቸው ስራዎች ናቸው ዋጋን ከፍ ሊያደርጉ የሚችልና በዚህ ላይ መንግስት ምን አይነት እርምጃዎች ነው መውሰድ ያለበት? ሀብታም፣ ማለት ኢትዮጵያ ብቻ ሳትሆን የአብዛኛው ታዳጊ ኢኮኖሚ ያላቸው ሀገራት ትልቁ ፈተናቸው ኤክስፖርትና ኢምፖርት ባላንሱ የተዛባ ሲሆን ነው። ኤክስፖርት የምታረዩ ነገር በጣም ትንሽ ሆነ፣ ኢምፖርት የምታረዩ ነገር ከበዛ ሀገሪቱ ኢኮኖሚ ላይ ዲፊሲት ነው የሚፈጥረው። ስለዚህ ሁለቱ ነገሮች ተመጣጥነው መሄድ መቻል አለባቸው። ቢቻልና ጥሩ የሚሆነው አንድ ሀገር ኤክስፖርት የምታረገው መጠን መጨመር መቻል አለበት፣ ኢኮኖሚው ጀኔሬት የሚያደርገው የውጭ ምንዛሪ ወደ ሀገር ውስጥ የሚገባው መጨመር አለበት ከሚወጣው። እኛ ግን ብዙ ጊዜ የአፍሪካ ሀገራት ታዳጊ ኢኮኖሚ ያላቸው ሀገራት ኤክስፖርታቸው በጣም ትንሽ ነው፣ ኢምፖርታቸው በጣም ብዙ ነው። ስለዚህ አይደለም ከውጭ ኢንካም ሊያመጡ የራሳቸውን ጀነሬት ያደረጉትን ብር በኢምፖርት ያወጡታል ማለት ነው። ስለዚህ የኢኮኖሚ ጫና ብዙ ጊዜ የሚፈጠረው ለዛ ነው። ጠቅላይ ሚኒስትሩም ቅድም ንግግራቸው ላይ እየሰማ ነው፣ እያንዳንዱ ተቋም ራሱን መገምገም ያለበት ምንድን ነው፣ በኤክስፖርት የነበረኝ ሚና ምንድን ነው፣ ለዚች ሀገር ያመጣሁት ነገር የሚለውን ነገር በትኩረት ማየት አለባቸው ነው። ስለዚህ አንደኛው መሆን እኔ የሚመስለኝ አንድ ሀገር ያሏትን ምርቶች ወደ ውጭ በምትልክበት ጊዜ ሁሉ የተሻለ አፈጻጸም እንዲኖራት ምን ብጨምርበት የተሻለ ነው፣ ቫሊዩ አድ የሚባለውን ነገር ምን ያህል እያሰብንበት ነው፣ ጥሬ እቃውን ከምንልክ ወይም ጥሬ ምርቱን ከምንልክ ከዛ ምርት ላይ ፕሮሰስ አድርገን ብንልከው በዋጋም በጥራትም በተፈላጊነትም ለውጥ ስለሚኖረው እሱ ላይ ትኩረት ቢደረግ የተሻለ ይሆናል የሚል እምነት አለኝ። ሌላው አዳዲስ የገበያ መዳረሻዎችን መፈለግ አስፈላጊ ነው። ብዙ ጊዜ በሀገራት የሁለትዮሽ ግንኙነት መሰረት ምርቶች ይወጣሉ ይገባሉ፣ ነገር ግን ሌላ አማራጭ የለም ወይ? ሌሎች ሀገራትንስ መድረስ አይቻልም ወይ? የገበያ ስፋቱን ከለጠጥ ነው ምርቶቻችን በቀላሉ የመሄድና የመፈለግ እድላቸው በጣም ሰፊ ይሆናል የሚል እምነት አለኝ። ተፈለጉ ማለት ደግሞ የሚያስገኙት ገቢም በዛው ልክ ይጨምራል። ፕላስ አዳዲስ አሰራሮችን መከተልም አስፈላጊ ነው። የፈጠራ አቅምን ማሳደግም አስፈላጊ ነው። የምንልካቸው ነገሮች ምን ናቸው? አሁን ለምሳሌ ቡናን ስንልከው እንዴት ነው የምንልከው? ዝም ብለን ነው አይደል ቢሉን የምንልከው? ግን ቆልተን ፈጅተን ፕሮሰስ አድርገን ያለቀለት ምርት አድርገን ለውጭ ስንልከው እኛ ያንን ስለምናስገባ የራሳችንን ምርት ራሳቸው ነው እየሸጡልን ያሉት በውድ ዋጋ ማለት ነው። ስለዚህ እሱን ነገር የምናስቀርበትን አሁን ቡናን አነሳው እንጂ ሰሊጥን መውሰድ እንችላለን። ፕሮሰስ ማድረግ ተጨማሪ እሴት ታክስ የሚባለውን ነገር ግምት ውስጥ አስገብተን ቫሊዩ አድ ማድረግ እሴት መጨመር እሱን ካደረግን አሁን ካገኘነው ኤክስፖርት በላይም ማግኘት ይቻላል። ግን ተቋማት በዚህ ደረጃ ኮሚትድ ሆነው ምንድን ነው እየሰሩ ያሉት የሚለውን ነገር በቀጣይ በትኩረት ማየት አለባቸው የሚባለውም ለዛ ነው። ፕላስ ርካሽ የምንለው ነገራችንን ወደ ገንዘብ መቀየር የሚያስችል ኦፖርቹኒቲ ያለን ወይ? ለምሳሌ እኛ የሰው ሀብታችን ሰፊ ነው። የሰው ሀብታችንን እንዴት ነው እዚህ ጋር መዋል የሚገባ? እንዴት ነው ኢንቨስት የምናደርገው? የሰው ጉልበት ላይ፣ ሮ ማቴሪያሉ ላይ እንዴት ነው የምናውለው የሚለውን ነገር በጣም በትኩረት መሰራት ካለበት እንደተባለው የኤክስፖርት መጠናችን ይጨምራል፣ ኢምፖርት የምናደርገው ነገር እየቀነሰ ይመጣል። ኢምፖርት የምናደርገው እንኳን ቢበዛ አትሊስት ባላንስ የማድረግና ኢኮኖሚውን ጤነኛ የማድረግ ነገር ሊኖረው ይችላል። ግን አብዛኛው ደግሞ እዚህ የሀገር ውስጥ ፍጆታዎቻችን እንዴት ነው የምንጠቀመው? አሁን ለምሳሌ ብዙ ጊዜ ኤክስፖርት የሚደረጉ ምርቶችን ነው እኛ አገሩ ገበያ ላይ እያዋልን ያለ ነው። እሱንም ማየት በጣም ተገቢ ነው። አሁን ለምሳሌ የሰሊጥ ምርትን ለሀገር ውስጥ ፍጆታ ስንጠቀመው እንዴት ነው የውጭ ኤክስፖርቱን ላይጎዳ የሚችለው ወይም ደግሞ ሊጎዳስ የሚችለው በየት መልኩ ነው የሚለውንም ነገር በሌሎች ምርቶች ላይ ወደ ውጭ የሚላኩ ምርቶች ላይ በደንብ በትኩረት ቢታይ የተሻለ አፈጻጸም ሊኖር ይችላል ብዬ አስባለሁ። ከዚህ ባሻገር ሰለሞን፣ ለምሳሌ ኢትዮጵያን አየር መንገድ ብናነሳ በአገልግሎት ዘርፍ ላይ በጣም ከፍተኛውን ገቢ ማስገኘት የቻለ ድርጅት ነው እና እንደዚህ አይነት የአገልግሎት መስጫ ተቋማትን በመገንባትስ ምን አይነት በምን መልኩ ሀገራችንን ኢኮኖሚ ማሳደግ እንችላለን ብለህ ታስባለህ? አዎ፣ እንግዲህ አንቺም እንዳልሽው የኢትዮጵያ አየር መንገድ እንግዲህ የስታር አላያንስ አባል እጅግ በጣም ኢትዮጵያውያን የምንኮራበት በርካታ መዳረሻዎች አሉት። በሴፍቲውም በጣም በምቾቱም በርካቶች የሚመርጡት ኢትዮጵያ አየር መንገድ ነው። ከዚያም ባለፈ እንግዲህ ለእኛ ለኤክስፖርት
ለምን አደረገው ወደ ውጭ ለምን ለካቸው ምርቶች ደግሞ ትልቁን ድርሻ ይዞ በ2014 እንግዲህ 29% እንዳደገ ነው መረጃዎች የሚያሳዩት። የማክሮ ኢኮኖሚ ኮሚቴ አባላትም እንግዲህ የአገልግሎት የውጭ ንግድ ላይ የትራንስፖርት ዘርፉ የኢትዮጵያ አየር መንገድ ትልቁን ድርሻ ይዝ ነበርና በተለይ የኢትዮጵያ አየር መንገድን በዚሁ ቴምፖ ወይም ደግሞ በዚሁ እንዲቀጥል የማድረግ ሳቢውን እንዲጨምር ማድረግ ከዛ ባለፈ ሎጂስቲክስ ላይ የምሰራው እንግዲህ ምርቶች ከገጠሩ የማህበረሰብ ክፍል ወይም ከርሻ አካባቢ ላይ ከተመረተው አካባቢ ወደ ከተማ ከዚያ በኋላ ደግሞ ወደ ማቀነባበሪያ ቦታዎች ይኬራል ከዛ ወደ ኢትዮጵያ አየር መንገድ። ስለዚህ ፕሮሰሱ የሚጀምረው ኢትዮጵያ አየር መንገድ እስከሚደርስ ድረስ ያለው ሂደቶች በጣም ምቹ ሊሆን ይገባል። ስለዚህ ሎጂስቲኩ የትራንስፖርትና የሎጂስቲክስ አገልግሎትም አብሮ መዘመን አለበት። እንግዲህ ምርትን ስናስብ መበላሸት የለበትም። ጥሬቃውን ደግሞ ቀደም ሲል እንደነበረው አያይዤ ለምናገር ይሄ የኢኮኖሚ ባለሙያዎች ኢምፖርት ሰብስቲቲዩሽን የሚሉት በተለይ ከውጭ የምናስገባቸው ምርቶች በሀገር ውስጥ የመተካትና የማከናወን ተግባራቶች እንግዲህ ተጀምሯል። የበጋ ስንዴ ማስታወስ እንችላለን። እንግዲህ በጣም ምርታዎች እየተገኙበት ነው ያለው። ስለዚህ የምንልከውን በጣም እያበረከትን ከዚያ በለፈ ግን የምናስገባውን ደግሞ እያስቀረን የሎጂስቲክስ ስርዓቱን እያዘመነንና እሴቶች እየጨመርን ከሄድንበት በተለይ የአገልግሎት ዘርፉ ጥሩ አፈጻጸም ይታየበት በመሆኑ በአጠቃላይ እንግዲህ ቅድም ጠቅላይ ሚኒስትሩ ሲገልጹ እንደነበረው የሰማነው ድምጽ ላይ 20 ቢሊዮን አሜሪካን ዶላር እንግዲህ የተገኘው አይደለ በሁሉም ዘርፍ ማለት ነው፣ ወደ ውጭ ኢምፖርት በተደረገው መንገድ ማለት ነው። ስለዚህ ይሄንን ደግሞ ለማጠናከር ያለው ሁኔታ ምንድነው መሆን ያለበት? ከአርሶ አደሩ ጀምሮ ግብርናው ትልቁን ዘርፍ ይዛል። በእርግጥ ሌሎች ጥያቄዎች ስለሚኖር ወደዛ እንገባለን ብዬ አስባለሁኝ። ወደ ሌሎች ዘርፎችም የማዘንበል አሁን ግን ማዕድን ጥሩ እንቅስቃሴዎች አሉት። ወደ 14% የሚሆነውን ድርሻ ይዟል ከተገኘው ገቢ አይደለ። ስለዚህ ወደ ማዕድኑም ደግሞ በርካታ አካባቢዎች ላይ ማዕድኖች አሉ። እነሱን በስነ ስርዓት ፈልጎ ፈልፍሎ የማውጣት ካምፓኒዎችን ኢንቨስት የማድረግ በነገራችን ላይ ፎሪን ዳይሬክት ኢንቨስትመንት የሚባለው የውጭ ቀጥታ ኢንቨስትመንትም ወደ 3.3 ቢሊዮን አሜሪካን ዶላር ነው በ2014 የተገኘበት። ስለዚህ እሱም ቢሆን ቀላል አይደለም። አሁንም ኢትዮጵያ ችግርም ውስጥ ሆና እንኳን የኢንቨስትመንት በምስራቅ አፍሪካ መዳረሻ መሆኗንም ቀጥላለች፣ እንደበፊቱ ቀጥላለች። ስለዚህ ይህንንም ለመስራት ደግሞ በሌሎች ዘርፎች ላይ ከግብርናው ባለፈ ግብርናው ላይ የበለጠ ማዘመን ከዚያ ባለፈ ደግሞ በአገልግሎት ዘርፉም በትራንስፖርቱም በማዕድኑም በማኒፋክቸሪንግ ጨርቃጨርቅም ቢሆን ቀላል አይደለም። እንቅስቃሴዎች ጥሩ እንደሆኑ ነው የሚያሳዩት። በተለይ ደግሞ ከ46 ሚሊዮን ዶላር የተገኘበት የማዕድን አሁን 557 ሚሊዮን አሜሪካን ዶላር ተገኝቶበት በጨርቃጨርቁም ደግሞ ወደ 180 ሚሊዮን አሜሪካን ዶላር የተገኘበት ነው እና እነዚህን ዘርፎች የበለጠ ማስፋትና ስራዎችን መቀናጀት ከተቻለ አሁን 2014 ላይ የተገኘው 20 ቢሊዮን አሜሪካን ዶላር 2015 አቅጣጫም ስለተቀመጠበት የበለጠ ከተሰራ ጥሩ የሆነ የኢኮኖሚ እድገቱና የተረጋጋ ኢኮኖሚ መመስረት እንችላለን ብዬ አስባለሁ። እንግዲህ እናንተም እንዳነሳችሁት የማክሮ ኢኮኖሚውን ለማሳደግና የገጠሙትን ችግሮች ለመፍታት መንግስት ያስቀመጣቸው ውግ አቅጣጫዎች አሉ። ከነዚህ መካከል የመጀመሪያው የዋጋ ንረትን ማረጋጋት ነው። ሌላኛው ደግሞ ምርታማነትን ማሳደግ ነው። በተጨማሪ ደግሞ ያሉንን ሀብቶች በአግባቡ መጠቀም፣ አሁን በርካታ ሀብቶች እያሉ እነዛን ሀብቶች በአግባቡ መጠቀም ባለመቻላችን ነው ለረሃብም ለሌሎች ችግሮችም እየተጋለጥን የምንገኘው እና ስለዚህ ይህንን አቅጣጫ ተከትሎ መንግስት በቀጣዩ አመት ይህንን አቅጣጫ ተከትሎ እንደሚሰራ ነው በዚሁ ውይይት ላይ የተገለጸው። ተመልካቾቻችን፣ አሁን ደግሞ ወደ ሁለተኛው ጉዳያችን እንሸጋገር። በሁለተኛው ጉዳያችን የምንመለከተው እንግዲህ በሰሜኑ አካባቢ የነበረውን ጦርነት እናስታውሳለን። ይህንንም ጦርነት መንግስት በሰላም ለመቋጨት ከፍተኛ ፈቃደኝነቱን ሲያሳይ ነው እየተመለከተ ነው የምንገኘው፣ የኢትዮጵያ መንግስት ማለት ነው። ይህንንም የሰላም ውይይት ለመጀመር የተለያዩ እርምጃዎችን መንግስት እየወሰደ እንደሆነ እናውቃለን። ከሰሞኑን የተባበሩት መንግስታት ድርጅት፣ የአውሮፓ ህብረትና የአሜሪካ ልኡካን ወደ መቀሌ ተጉዘው ነበረ። እዛ የነበረውን ሁኔታ እንዴት አያችሁት? የተለያዩ መገናኛ ብዙሀን ሴን ጉዳይ እንዴት ዘገቡት? የእናንተ አስተያየት ምንድን ነው? ሀብታሙ፣ ያው በዋነኝነት እንግዲህ እነዚህ ሰዎች ወደ መቀሌ መሄድ በፌዴራል መንግስቱ ይሁንታና ፍቃድ ላይ የተመሰረተ መሆኑ መታወቅ መቻል አለበት። እንግዲህ እነዚህ በዋነኝነት አራት ባለስልጣናት ናቸው ወደ መቀሌ ሄዱት። የመጀመሪያው የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሃመር ናቸው። ሁለተኛው የአውሮፓ የአፍሪካ ቀንድ ልዩ መልእክተኛ ኦኔት ዌበር ናቸው። እዛ የፈረንሳይ እና የካናዳና የጣሊያን አምባሳደሮች ናቸው ወደዚህ ጉዞ ሄዱት እና በቀጥታ ቲፒኤልኤፍ ሰዎችን ነው ማነጋገር የጀመሩት። አላማው ያው ድርድሩ በምን መልኩ እንዴት መሄድ ይችላል፣ በዛኛው በኩልስ ያለውን ሁኔታ ምን ይመስላል የሚለውን ለማየት ነው። ከነገሮች መዘበራረቅ ውጪ
ዋንኛ አላማው ይሄ ነው። ግን መንግስት ይሄን ለድርድር ራሱን ዝግጁ ሲያደርግ ያለምንም ቅድመ ሁኔታና በምንም ሁኔታ ያልተገደበ ጥሪ ነው ያደረገው። ያው ህወሓትም የሚያስቀምጣቸው ቅድመ ሁኔታዎች አሉ። መንግስትም እንደገለጸው ከሄዱ በኋላ እነዚህ ሰዎች ያሳዩት ባህሪያት ህወሓትን የማባበል ወይም ደግሞ ህወሓትን ወደ ድርድሩ እንዲመጣ ያስቀምጣቸው ቅድመ ሁኔታዎች እንዲሉ በቃ እነሱ ነው አኖሌ ሲያደርጉ የነበረው የትክክል እንዳልሆነ ነገር ግን ውይይትና ድርድር አስፈላጊ ከሆነ ከድርድሩ በፊትና ከድርድሩ በኋላ መሰራት ያለባቸው ጉዳዮች የፌዴራል መንግስቱና የህወሓት ጉዳዮች መሆናቸውን በትኩረት አጥንቶ ሰጥቶ መንግስትም ሲገልጽ ነበረ። በዋናነት ግን እነዚህ ሰዎች ከሄዱ በኋላ ይዘውት የመጡት ሶሉሽን ምንድን ነው ብለን ስናይ ከመጡ በኋላ የሚለቋቸው መረጃዎች፣ የሚያረጓቸው ትዊተሮች፣ የትዊተር መልእክቶቻቸው ጤነኝነት የሚታይባቸው አይደሉም። ከዚህ በፊትም በተደጋጋሚ ሲባል እንደነበረው የገለልተኝነት ችግር ይነሳባቸው ነበር። እሱን ነገር ነው አሁንም እያረጋገጡ ያሉት። እነሱ የሚፈልጉት ነገር እስኪፈጠር ድረስ በየትኛውም አማራጭ መጥተው በየትኛውም መንገድ ገብተው ያንን ነገር ለማሳካት ነው ሙከራ እያደረጉ ያሉት። በዚህ መልኩ ኢትዮጵያ ምን ያህል የምትፈልገውን ሰላም ማምጣት፣ ምን ያህል የምንፈልገውን መረጋጋት ማምጣት እንችላለን የሚለው ጥያቄ የተነሳበት ጉዞ እንደሆነ ነው በግሌ የተረዳሁት። ግንኙነቱን በተመለከተ ግን ብዙ ነገሮች ቢነሱም ህወሓት በራሱ አሁን ያስቀመጣቸው ቅድመ ሁኔታዎችን በደንብ ስንመለከተው ምን ያህል ለሰላም ያለውን አመለካከት ጥያቄ የሚያስገባበት መሆኑን የተረዳሁት። ለምሳሌ ያልተገደበ የመሰረተ ልማት አገልግሎት ይጀመርልኝ ይላል። ነገር ግን ክልሉን ፈልጎም ሆነ ሳይፈልግ በኃይል ይዞት ያለው ህወሓት ነው። እነዚህ መሰረተ ልማቶች ቢጀመሩ እንኳን መሰረተ ልማቶቹ የሚያመነጩትን ገቢ ማን ነው የሚጠቀምበት፣ እንዴት ነው የሚጠቀምበት የሚለው ነገር ጥያቄ የሚነሳበት ስለሆነ በዚህ ግንኙነት ደግሞ መሰረተ ልማት አገልግሎት ማስጀመር ከጥቅሙ ይልቅ ጉዳቱ በጣም አደገኛ ስለሆነ መሰረተ ልማቶቹን ከአስጀምረን ከምናገኘው ከገቢው ከምናምኑ አስቀድሞ ግን ለምሳሌ ህወሓት እየጠየቀ ያለው የመሰረተ ልማት ይሟላልኝ ነው አይደለም? ያንን ለማድረግ ግን መጀመሪያ የሰላም ንግግር መጀመር አለበት። አሁን ከንግግሩ ነው አስቀድሞ ነው ቅድመ ሁኔታዎችን እየጠየቁ ያሉትና ይሄስ ምን ያህል ሊያስኬደው ይችላል? አዎ ሀብቴ እንዳለ ነው። በተለይ እንደው ትንሽ መለስ ብለን እንመልከተውና የፌዴራል መንግስት ለሰላም ሰጥቶት የነበረውን የዘረጋውን እጅ እንመልከት። እንግዲህ የመጀመሪያ ላይ የአሸባሪ ህወሓት ቡድን በሰሜን እዝ ላይ ጥቃት ከፈጸመ በኋላ ተገድዶ የገባበት ጦርነት ነበረ። ከዚያ በኋላ ግን ጦርነቱን እንግዲህ በርካታ ቦታዎችን ወሮ ስለነበር ከተመለሰ በኋላ ለትግራይ አርሶ አደሮች ሲል ለሰላም ሲል ተኩስ አቁሞ ነበር፣ የተናጠለ የተኩስ አቁም ስምምነት። ነገር ግን እነሱ መልሰው ወረው ነበር እንደገና እስከ አፋርም አማራም በርካታ አካባቢዎችን በወረራ ይዞ በርካታ ችግሮችን ሲፈጥሩ የነበረው መሀልም ላይ እንደገና ለሂማኒታሪያን ሲስፋየር ሰብአዊ እርዳታ በሚልም መንግስት እንግዲህ ያው ጦርነቱን ትቶ ሰብአዊ እርዳታዎችን መቀሌ ድረስ ሲያደርስ በተለያዩ የተባበሩት መንግስታት ድርጅት የዓለም የምግብ ፕሮግራምና ሌሎችም የእርዳታ ድርጅቶች የሚያመጧቸውን በአየርም በየብስም እስካሁን ድረስ ቀጥሏል። እንግዲህ ለሰላም ትልቅ ቦታ መጀመሪያም ሲሰጥ ነበረ። መጨረሻ ላይ ደግሞ እንግዲህ የብልጽግና ፓርቲ ባካሄደው ጉባኤም ላይ የመጨረሻ ውሳኔ ወስኖ ሰላም ካሁን በኋላ ኢትዮጵያ ምድር ላይ ተጨማሪ የደም መፋሰስ በሰሜን የሀገራችን ክፍል መኖር የለበትም፣ ስለዚህ ሰላምና ሰላም አማራጭ ነው በሚል የሰላም ኮሚቴ አዋቅሮ በምክትል ጠቅላይ ሚኒስትርና በውጭ ጉዳይ ሚኒስትሩ የሚመራ 7 ኮሚቴ አባላት ያሉትን እንትን ብሎ ይፋ ካደረገ በኋላ እንግዲህ የአፍሪካ ህብረት ልዩ መልክተኛ የሆኑት ኦሉሴጉን ኦባሳንጆም እንግዲህ የፌዴራል መንግስትም ሰዎችም ጋር ኮንታክት ያደርጉ ነበር፣ ወደ መቀሌም ድረስ ይሄዱ ነበር። እንግዲህ የህወሓትን የሰላም ንግግር የሰላም ውይይት አለመፈለግ የሚታየው የአፍሪካ ህብረትን ውይይትም አይፈልገውና እሱን ነገር እምነት የለውም የሚል ነገር ከአሁኑ እየተናገረው። እነዚህ ሰዎች ደግሞ ልዩ መልክተኛው እነ ማይክ ሀመርም ሌሎቹም ወደ መቀሌ ከተጓዙ በኋላ ሲመለሱ ሀብቴ እንዳለው እንግዲህ ቀደም ባለውም ሁኔታ አንዳንድ ምዕራባውያን ሀገራት አንዳንድ የመገናኛ ብዙሃኖች እንግዲህ የቲፒኤልኤፍ ወይም አሸባሪ ህወሓት ቡድንን የመደገፍ ፌክ ኒውሶችን የማሰራጨት ሂደቶችም ነበሩ። ስለዚህ የፌዴራል መንግስት የሚሄድበትን የሰላም አማራጮች ጭምር እንኳን ገሸሽ ነበር የሚያደርጓቸው። እንግዲህ አሁን እነዚህ ሰዎች ገብተዋል፣ መንግስትም ደግሞ ፈቅዶላቸው እንደሆነ ግልጽ ነው። ሀብቴ እንዳለው ከተመለሱ በኋላ ግን የሚያደርጉት ነገሮች አሁንም ቢሆን ለአንድ ወገን ያደላ፣ ሁለተኛ ደግሞ የቅድመ ሁኔታዎችን እና እነሱን የማባበል ያለውን ነገር እጋራለሁኝ። አሸባሪ ህወሓት ቡድን ደግሞ ያነሳቸው የመሰረተ ልማት ጥያቄዎች መጀመሪያ ላይ ውይይት ተደርጎ የሰላም ንግግር ከተደረገ በኋላ በሂደት የሚፈቱ ናቸው። ከዚያ ባለፈ የወሰን የድንበር ጉዳዮችን የሚያነሳበት አለ። እንግዲህ አሸባሪ ህወሓት ቡድን አመራሮችም ሰሞኑን መግለጫ ይሰጡ ነበር። እንግዲህ ከነዚህ ከተለያዩ አካላት ጋር ከተገናኙ በኋላ በርካታ ቅድመ ሁኔታዎች መከናወን እንዳለባቸው፣ ነገር ግን የፌዴራል መንግስቱ ደግሞ በአንድ በኩል ካለምንም ቅድመ ሁኔታ ንግግሮችን አድርጎ ሰላም ከመጣ በኋላ ነገሮች እንደሚፈቱና የአፍሪካ ህብረት እንግዲህ ዋናው ሞቶ
የአፍሪካን ችግሮች በአፍሪካ ህብረት ጥላ ስር እንዲፈቱ ፍላጎቶችም አሉ። አንዳንድ ከሰቃሲዎች አሉ። በርካታ ችግሮች ቢኖርም በአጠቃላይ እንደ አፍሪካ ማለት ነው። ይሄንን ፍላጎት ደግሞ አሁንም ቢሆን ሰላም እንደ አንድ አማራጭ ሳይሆን ጦርነትና መጎሰሞችም ጭምር አለ። እና እኔም መመለከተው ምንድነው በፌደራል መንግስት በኩል የሰላም አማራጮች ቀድሞም ነበሩ አሁንም እየዘገቷል። ነገር ግን በአሸባሪ ህወሓት ቡድን በኩል ግን በተለያዩ ምክንያቶችና ቀድሞ ሁኔታዎችን በማስቀመጥ የሰላም አማራጮችን የመክፋት ሂደቶችን እንመለከታለን። በዚህ ጉዳይ ላይ የጠቅላይ ሚኒስትሩ የደህንነት አማካሪ የሆኑት አምባሳደር ሬድዋን ሁሴን በትዊተር ገጻቸው ያወጡት መረጃ ነበር። ይሄም ወደ መቀሌ ተጉዞና እዚህ አዲስ አበባ ላይ ንግግር ካደረገው ከዚህ ልዑክ ጋር ከአላማቸው ውጪ ወይንም የሰላም ንግግሩን ለማስጀመር ካለው ተልእኮ ውጪ በአንደኛው ሳይድ ያደላ ወይንም የቲፒኤልኤፍ የሚያቀርባቸውን ቅድመ ሁኔታዎች ለማሟላት የሚተጋ አይነት እንቅስቃሴ ያደረጉ እንደሆነ በዚህም ላይ ያላቸውን ቅሬታ አሳውቀዋል። እኔ ግን እዚህ ጋር አንድ ጥያቄ አለኝ። ምክንያቱም እነዚህ አካላት የተባበሩት መንግስታት ድርጅትም የአውሮፓ ህብረትም አሜሪካንም ስንመለከት ከዚህ በፊት በ ህልውና ዘመቻ ወቅት ይሰጡ የነበሩት መግለጫዎች ያወጧቸው የነበሩ መግለጫዎች ይታወቃሉና እነዚህን ሰዎች አሁን ወደ መቀሌ ሄደው ምን አይነት ውጤት ነበር የሚጠበቀው? ማለት ቀድሞም አቋማቸው ግልጽ ነው ብዬ ነው የማስበውና ከዚህ ጋር የኢትዮጵያ መንግስት ምን አይነት የመፍትሄ ሐሳብ ወይንም ከነዚህ ሰዎች ምን አይነት ውጤት ጠብቆ ነው ላካቸው የሚል ጥያቄ አነሳለሁ። ምን ትላለህ? እኔ እንደምረዳው ጦርነቱ ሲጀመርም ከጦርነቱ በፊትምና ከለውጡ በኋላ የምዕራባውያን ሀገራትን አሜሪካን ጨምሮ የተባበሩት መንግስታት ድርጅትንም ጨምሮ ጉዳዩን የያዙበት መንገድ ትክክል ነበር የሚል እምነት የለኝም። ምክንያቱም አንዱን ሳይድ የመደገፍ ያኛውን ሳይድ የመኮነን ወይም የፌደራል መንግስቱን የመኮነን ቲፒኤልኤፍን የማወደስ አይነት አካሄድ ነው ሲከተሉ የነበረው። ይሄ ለምን ሆነ? እንግዲህ በጥቅም ስለተሳሰሩ ከዚህ በፊት አብረው ብዙ ስራዎችን ስለሚሰሩ ሊሆን ይችላል ቲፒኤልኤፍ ስልጣን ላይ በነበረ ሰዓት። ከዛ በኋላ ግን ጦርነቱ ተካሂዶ ያ ሁሉ ውድመት ያ ሁሉ ነገር በጦርነቱ ከተደረገ በኋላ መጠነኛ የሚባል የአቋም መለሳለስ ወይም ደግሞ ነገሮችን ፌርሊ የማየት አቅሙ እንዳላቸው በተለያዩ ዘዴዎች ለማሳየት ሞከሩ። የፌደራል መንግስቱም ይህንን ነገር ተረድቶታል። በዲፕሎማቶቹ አማካኝነትም አሁንም የቲፒኤልኤፍ የሚባለው ቡድን አጥፊ ቡድን፣ ጦረኛ ቡድን፣ በተለያዩ የሰብአዊ መብት ጥሰቶች የሚጠየቅ ቡድን እንደሆነ እየተረዱ መምጣታቸውን ሪኮግናይዝ ሲያደርጉ እና የሰላም ጥያቄው ሲመጣ ሰላም ከሆነ ሪሊ የምንፈልገው በየትኛውም አማራጭ ሰላም መምጣቱ ችግር ላይኖር ይችላል። ግን ያንን ሰላም የምናረጋግጠው የውጭ ጣልቃ ገቦች የራሳቸውን ፍላጎት ሊያረጋግጡ በሚችሉበት መንገድ ሲሆን ግን ችግር አለው። አሁን ቲፒኤልኤፍ ምን እንደሆነ ተረድተውታል። የሚያደርጉለትን ድጋፍ እየቀነሱ መጥተዋል። የሰራቸውን ጥፋቶች በሙሉ የኢትዮጵያ መንግስት ትክክል እንደሆነ ማረጋገጥ ችለዋል። ከዛ በኋላ ግን ለሰላም አማራጩ መንግስት እጁን መዘርጋቱን ተቀብለውት ለሰብአዊ ድጋፍ መንገዶች ሲከፈቱ የኢትዮጵያን መንግስት ማወደስ ማሞገስ ጀመሩ። ስለዚህ ምን አሉ? በቀጣይ በቃ እናደራደር፣ በድርድር ውስጥ የኛ ሮል ይኖርበት አሉ። የኢትዮጵያ መንግስት ሰላም ስለሆነ የሚፈልገው ተቀበላቸው፣ ሄዱ። ግን ከሄዱ በኋላ ደግሞ የሚያራግቧቸው ነገሮች አሁንም የተደበቀ ማንነት እንዳላቸው ህወሓት የሚባለው ስብስብ ላይ ተስፋ እንዳልቆረጡበት አይነት ነገር ነው። ለምሳሌ ፎቶ መነሳታቸው ምናምን ችግር የለውም። ዋንስ ብናስበው እኮ የፌደራል መንግስቱ ሽብርተኛ ያለውን ድርጅት የሚመሩ ለብዙ መቶ ሺህ ወጣቶች መሞት ተጠያቂ የሆኑ ሰዎች መሆናቸውን ግን መዘንጋት አልነበረባቸውም። ያንን ነገር የሚያሳካ ነው ወይ ሰርተው የመጡት ብለሽ ስትገመግሚው ግን ገለልተኛው ነሽ። ያንን ነገር የሚያረጋግጥ ነገር አይደለም ሰርተው የመጡት። ከመጡ በኋላ ደግሞ የሚለቋቸው መረጃዎች እርስ በርሳቸው የሚጋጩ መሆናቸውን ነው። ህወሓት አሁን ላይ እንደሚታሰበው የሰላም ድርድሩን ተቀብሎ የሰላም ድርድሩ ውስጥ ገብቶ ለዚች ሀገር ለራሱም ሰላም መፍጠር ሳይሆን የሚፈልግ የሚመስለው የሚያስቀምጣቸው ነገሮች አሁንም በግጭት ውስጥ የመቀጠል ፍላጎት እንዳለው የተረጋጋ ነገር እንደማይፈልግ ኢቭን ትግራይ ውስጥ ያሉ ወገኖቻችንን እንደ ቀብድ መያዣ እንዳረጋቸው ነው የሚሰማኝ። የሰብአዊ መብት ድጋፍ ሲደረግ የተወሰነውን ለነሱ ሰጥቶ አብዛኛውን ራሱ የሚጠቀምበት ከሆነ አሁንም ጦር የሚመለምልና የሚያሰለጥን ከሆነ አሁንም ማንኛውንም ጥቃት ልከፍት ይችላለው እነዚህ ቅድመ ሁኔታዎች ካልተሳኩልኝ የሚል ከሆነ በግልጽ እየወጣ አደባባይ ላይ አሁንም የኢትዮጵያ መንግስት በደንብ ሊያስብበት ይገባል ብዬ አስባለሁ። እነዚህ እናደራድራለን ብለው በአንድም ሁለትም በላያም በዚህም የገቡት አካላትም ደግሞ እየሄደ ያለበትን መንገድ በደንብ ማረጋገጥ የራሳቸውንም ፍላጎት ምን እንደሆነ በደንብ ግልጽ ማድረግ መቻል ያለባቸው ይመስለኛል። ከዛ ውጭ ግን አሁን በተጀመረው መንገድ ድርድሩ ይሳካል ብሎ ማሰብ ሞኝነት ነው ይመስለኝ። መንግስትም እንደገለጸው የሰብአዊ መብት ድጋፍ እየገባ ያልተገደበ የሰብአዊ መብት ይግባልኝ የሚለው ምኑን ነው? አሁን የዓለም የምግብ ድርጅትም
የተባበሩት መንግስታት ድርጅትም ሌሎች የዩኤን ኦፊሶች በሙሉ የተከፈተውን የመስመር በመጠቀም ድጋፍ እያደረጉ ነው። በአውሮፕላንም እየገባ ነው፣ በምድርም እየገባ ነው። ምን ነው ከዚህ በላይ ያልተገደበ ሊባል የሚችለው? መሳሪያ ሲገባ ነው በግልጽ ወይስ ምንድን ነው? ያልተገደበ ማለት ምን ማለት ነው? ነው ወይስ በሰብአዊ መብት ድጋፍ ስም ጦር እንዲገባ ነው የተፈለገው? የጦር መሳሪያ እሱን በደንብ ማወቅ ያስፈልጋል። ከሚላከው ድጋፍ በላይም እኮ የኢትዮጵያ ብር እኮ ሲሄድ እኮ ይያዛል በተደጋጋሚ ማለት ነው። እና እሱን ነገር በደንብ ማወቅ ያስፈልጋል፣ በደንብ በትኩረት መከታተል ያስፈልጋል። ያው እምነታቸውን ሸርሽረውታል፣ የታወቀ ነው። ምንጊዜም እነሱ የሚፈልጉት ነገር እስኪሳካ ድረስ ቅድም እንዳልኩት አይቆሙም፣ በተለያየ መንገድ ይመጣሉ። የኢትዮጵያ መንግስት ግን ለዚህ ይጠፋዋል የሚል እምነት የለኝም። ነገሮችንም እየያዘበት ያለው መንገድ ትክክል ነው ብዬ ነው የማስበው። ሰለሞን፣ የፌዴራል መንግስት እንግዲህ ሀብቴ እንዳለው ነው ጀስት አንደርስታንድ ያደርጋል። ምክንያቱም የመጣንባቸው ባለፉት ሁለት ዓመታት በተለይ ጦርነቱን ህወሓት ከከፈተ በኋላ የኢትዮጵያ መንግስት የያዘበት መንገድ የዲፕሎማሲ ጫናውን በጣም ሰፊ ነበር። አለ ሀብታሙ፣ በተባበሩት መንግስታት ድርጅት እንኳን ህዳሴን ትተነው በሰሜናዊቱ የሀገራችን ክፍል የነበረውን ሁኔታ በተደጋጋሚ ነበር የሚያቀርቡት። ስብሰባ ይቀራል፣ በሴኩሪቲ ካውንስል ጭምር እንግዲህ ያው እድሜ ለነ ሩሲያና ቻይና እንዲሁም ህንድ ድምፅን በድምፅ የሚሻሩ ሁለቱ እንደ ሌሎችም ደግሞ ለእኛ እንደዚሁ ወገንተኝነታቸውን ሲያሳዩ የነበሩበት ወዳጅና ጠላት ሀገራትን የለየንበት ነበርና ምዕራባውያን አንዳንድ ምዕራባውያን ሀገራት አሜሪካንን ጨምሮ እንዲሁም መገናኛ ብዙሃኖች የመጡበት መንገድ የወገንተኝነትም ነበረ እና በግልጽ ነበር የሚያሳየው። ምክንያቱም እንግዲህ የተባበሩት መንግስታት ድርጅትንም ስናይ ሌሎቹንም የተቋማቶችንም ስናይ በተለይ ታዳጊ ህጻናትን ለጦር መመርመር ማለት በጣም የጦር ወንጀል እንደሆነ በተደጋጋሚ ነው የሚገልጹት። በሪፖርታቸው ያወጣሉ፣ በመገናኛ ብዙሃን ዘገባዎችን ይሰራሉ። ነገር ግን በግልጽ የታዩ ማስረጃዎች የቲፒኤልኤፍ እያሉ እነዚያን ሁሉ አያውጡም ነበር። እንግዲህ እነዚያ የመጣንባቸው መንገዶች ናቸው። አሁን ግን አንዳንድ አፍሪካ ሀገራት ላይ፣ መካከለኛው ምስራቅ፣ ሌሎች ሀገራቶች ላይ ስናይ የአውሮፓ ሀገራቶች አንዳንድ ጣልቃ ገብነቶች ከሰላም ውይይት ይልቅ ነገሮችን ሲያፈርሱ፣ ሀገራት ሲፈራረሱን የተመለከት ነው። ስለዚህ ችግርን በራስ አቅም የመፍታት ሁኔታ ኢትዮጵያ ያለፈችባቸው መንገዶች ናቸው። ሁለተኛ ደግሞ እንግዲህ የአፍሪካ ህብረት መስራች ሀገር ነች። እዚሁ አዲስ አበባ ላይ ደግሞ የአፍሪካ ህብረት ዋና መቀመጫ ነው። ስለዚህ እሷም ችግሩ እንዲፈታ በአፍሪካ ህብረት ጥላ ስር ውይይት እንዲደረግ ፍላጎት አለ የኢትዮጵያ ፌዴራል መንግስት። በጎን ግን እነዚህ የውጭ አካላቶች መጥተው ምናልባት የተለያየ ነገሮችን ሊፈተፍቱ ሲሞክሩ መንግስት እስግን ለምንድን ነው የፈቀደላቸው? እንግዲህ ዓለም አቀፍ ሴናሪዮን ስትመለከች እንግዲህ ኢትዮጵያ እጇን ዘርግታ ለዲፕሎማሲያዊ ግንኙነት ከዚያም ባለፈ ደግሞ በሯን ክፍት አድርጋ ለሚፈጠሩ ነገሮች ሁሉ እንዲጠኑ የተባበሩት መንግስታት ድርጅት የሰብአዊ መብት ከፍተኛ ኮሚሽን እና እንግዲህ ይህን ያመጣሁት ምንድን ነው የኢትዮጵያ ሰብአዊ መብት ኮሚሽን ጭምር በጋራ ጥምረት ይህንን የጦርነት ሁኔታዎች ላይ የተሰሩ የሰብአዊ መብት ጥሰቶችን በጋራ እንዲያጠኑ ፈቅዳ ሪፖርቶች ጭምር ወጥቷል። ስለዚህ በሯን ክፍት ታደርጋለች። ምክንያቱም እንደዚህ አይነት ጉዳዮችን ለመመርመር የሚመጣ አካል ሰላም ፈልጋ ደግሞ ሰላምን ለማምጣት ፈልጋለሁ ስትል አግዛለሁ የሚል አካል ሲመጣ ኔጌቲቭም ሆነ ፖዚቲቭ ማስገባቱ መልካም ነው። ነገሮችን የፌዴራል መንግስት በትኩረት የተከታተለው እንደሆነ አንደርስታንድ አደርጋለሁኝ። ስለዚህ እነዚህ ሰዎችን ግን በትኩረት መመልከት ያስፈልጋል ብዬ አስባለሁ። በተለይ ደግሞ አንዳንድ ሀገራት በጣም ልዩ መልእክተኛ ሆነው በተለያዩ ሀገራት ላይ ሰፊ የጂኦ ፖለቲካ እንቅስቃሴዎችን ሲያደርጉ፣ ሀገራቶች ወዳልሆኑ ሁኔታዎች ሲገቡ እንመለከታለን እና በአፍሪካ ህብረት ጥላ ስር ውይይቱ እንዲደረግ የመንግስት ፍላጎት መሄዱና ለሰላም እስካሁን የሄደበት መንገድና አሁንም እጁን እየዘረጋ ያለበትን መንገድ ግን ዓለም አቀፉ ማህበረሰብ የተወሰነ የተገነዘበ ይመስለኛል። ሊግ ኦፍ ኔሽን መስራች ሀገር እንደመሆኗ መጠንም አሁን ዩናይትድ ኔሽን የምንለው ከመሰረቱት ሀገሮች ኢትዮጵያ ሀገር አንዷ ነች እና ዓለም አቀፍ ስምምነቶችንም ፈርመናል። አሁን ግጭቶች ሲኖሩ፣ አለመስማማት ሲኖሩ በዳኝነት ስርዓት ውስጥ ገለልተኛ የሆኑ አካላት መጠው ሰላም እናምጣ እስኪንሞክር የበኩላችን ሲሉ እምቢ ልትይ አትችይም። እምቢ አልሽ ማለት አንደኛ ዓለም አቀፍ የፈረምሻቸው ስምምነቶች አልቀበልም እንደማለትም ነው። ሁለተኛ ዓለም አቀፍ ጫና ውስጥ መግባትም ነው። የኢትዮጵያ መንግስት ደግሞ ከየትኛውም የዓለም መንግስታት ወይም ደግሞ ሀገራት ጋር መልካም የሚባል ግንኙነት ያለው ታሪክን ዞር ብለን ስናየውም የኢትዮጵያ መንግስት ራሱ ሄዶ ወሮት አደገኛ ነገር ፈጥሮ የሚያውቅበት ታሪክ የለውም እና እሱ ነገር ክፍት ማድረጉ ችግር የለውም። ሰላም እስከመጣት ድረስ በየትኛውም አማራጭ ሰላምን ነው የምንፈልገው። እኛ በንግግርም ሰላምን ነው የምንፈልገው። ተገደን የገባንበት ጦርነት ነው የሚለው መንግስትም ሰላምን ለማምጣት ከነበረው ፍላጎትና ህዝቡንም ለመጠበቅ ካለው ኮሚትመንት ነው። ግን አሁን ነገሮች ተቀይረዋል ነው፣ ከለሮቹ ተቀይረዋል ነው። ዋንስ መንግስት የሚፈልጋቸው ሰዎች ጋር ሄዶ ንግግር አድርጎ ሰላምን በሚያመጣ መልኩ
ቶን እሱን አይደለም ያንጸባረቀው ያሉት እሱን ነገር ነው በጣም ሀመር ማድረግ ያለብን ብዬ ማስበው እንጂ ክፍት ማረጉ ማራሱ ያለማቀፍ ግም ይፈረምናቸውም ስምምነቶች ለሚያስገድዱ ችግር የለው። እሺ መልካም በዚሁ ወደ ሶስተኛው ርዕሰ ጉዳያችን ሻገር። እንግዲህ ከሰሞኑን በጣም በቻይናና በታይዋን እንዲሁም በአሜሪካ መካከለ ያለው ፍጥጫ በጣም ተጠናክሮ ቀጥሏልና በዚህ ውስጥ ለዚህ ፍጥጫ በጣም መካረር ምክንያት የሆነው የአሜሪካ አፈጉባኤ ወደ ታይዋን መጓዛቸውና በዛ ጉብኝት ማድረጋቸው ያ እንዳይሆን ቻይና አስቀድማ ስታስጠነቅቅ ነበረ። በጣም ጠንከር ባሉ ቃላት ወደ ታይዋን እኚህ ግለሰብ እንዳይመጡ ቻይና ብታስጠነቅቅም አሜሪካ ይህን ከማድረግ አልተቆጠበችም ማለት ነውና ነገሮች እየተካረሩ እየመጡ ያለ ይመስለኛልና የአንድ ቻይና የሚባል ፖሊሲ አለ። ይህንን ፖሊሲ ደግሞ በተባበሩት መንግስታት ድርጅት በኩል እና አሜሪካም ሁሉም ሀገራት የተቀበሉት ፖሊሲ ነው እና ያንን በመጣስ አሁን አሜሪካ ከታይዋን ጋር የምታደርገውን ግንኙነት ቻይና እውቅና አትሰጠውም እና ይሄ ጉዳይ ወዴት የሚያመራ ይመስላችኋል? ሰለሞን። አዎ ቀድሞ እንደተናገርሽው በተለይ የ82 ዓመቷ የአሜሪካ ምክር ቤት አፈጉባኤ ናንሲ ፔሎሲ እንግዲህ በአንዳንድ ጊዜ አሜሪካ ላይ እንግዲህ ትልቅ ስልጣን ነው አይደለ የምክር ቤት አፈጉባኤነት እንግዲህ ባይደንን በተደጋጋሚ ሲሉ ነበረ። እንግዲህ ሴትዮዋ ፍላጎት አላቸው እኛ በህግ ልንይዛቸው አንችልም፣ ምክንያቱም እሳቸው ትልቅ ስልጣን ነው በራሳቸው መንገድ መሄድ ይችላሉ። ባይደንም አልደገፋቸውም በነገራችን ላይ ወደዛ መጓዙ ብዙ ጥቅሙ አይታየኝም ሲሉ አስተያየት ሰጥተው ነበር። ስለዚህ መሄዳቸው አይቀርም፣ እኔ ግን ምንም ማድረግ አንችልም፣ እንደ ህግ መያዝ አንችልም የሚል ነገር ተቃውሟቸዋል። አሜሪካንም ቢሆን በዋን ቻይና ፖሊሲ ወይም ደግሞ በአንድ ቻይና ፖሊሲም ላይ አሁንም አቋማ እንደ ወትሮው ነው፣ ችግር የለም ሲሉ ነበር። እንግዲህ በተደጋጋሚ ደግሞ ቻይና አፈጉባኤዋ እንደው የታይዋንን ምድር ከረገጡ አጸፋዊ እርምጃ በጣም የከፋ ነው ስትል እሳቸውን በሚተኝነት እንግዲህ መጀመሪያ ላይ ሲንጋፖር፣ ከሲንጋፖር በኋላ ማሌዥያ ሄዱና ሳይታሰብ ምሽቱን ነው እንግዲህ ባለፈው ማክሰኞ ምሽት ወደ ታይዋንን ምድር ረገጡ። በገቡበት ከሰዓታት በኋላ ነው እንግዲህ የሚሊተሪ ኤክሰርሳይዝ ወይም ወታደራዊ እንትኖችን ያደረገችው ቻይና። እንግዲህ ታይዋን 1949 አካባቢ እንደ ፈረንጆቹ አቆጣጠር አካባቢ ነው እንግዲህ ከሜንላንድ ወይም ደግሞ ከዋና ቻይና እንደ ሉዓላዊ ግዛት አይነት ነገር ሁኝ ለብቻ የሚል ነገር የመጣው። ነገር ግን ቻይና 23 ሚሊዮን ህዝብ ላላት ደሴት ላይ ላለችው ታይዋን የራሴ ሉዓላዊ ሀገር እንደ ግዛት ነች ብላ ነው የምትንቀሳቀሰውና በዚያም ምክንያት የኢኮኖሚ ግንኙነትም የመሰረት ሀገር ነች ከሌሎች አንዳንድ ሀገራት ጋር ታይዋን። እንግዲህ በዚያ ሁኔታ ውስጥ እያሉ ያው ቻይና ወታደራዊ እንቅስቃሴዎችን ጀመረች። በነገራችን ላይ ከአሜሪካ ጋር አሁን በወታደራዊ በክላይሜት ቼንጅ እንደዚሁም ደግሞ በጸረ ድረግ በሚሉት ማለት ነው በዚህ በአደንዛዥ እጽ ጋር መሰረታዊ ግንኙነቶችን አቋርጣለች፣ ለጊዜው አቋርጣለች። ከናንሲ ፖሎሲና ቤተሰቦቿም ጋር እንግዲህ ሳንክሽን ማዕቀቦቹንም ጥላለች። በግልጽ በተከታታይ ደግሞ ተጨማሪ ነገሮችን አሳያለሁን ያለችውና እንግዲህ አሜሪካና ቻይናን ስንመለከታቸው እንግዲህ ሁለቱ የዓለማችንን የኢኮኖሚ የሚዘውሩ ናቸው። አሜሪካ አለች፣ ከዛ ቻይና አለች። እና በተለይ ከዚህ ከንግድ ጦርነትም ጋር በተደጋጋሚ ስናነሳቸው በጣም ሲፋተጉ የነበሩት ቴንሽን ውስጥ የገቡ ናቸው። እንግዲህ የታይዋን ፔኒንሱላ የሚባል ወይም ደግሞ እዛ ስትሬቱ ላይ ያለው ወሽመጥ አካባቢ ላይ ብዙ የደቡብ ኮሪያ አለች፣ ጃፓን አለች እና የንግድ ሩትም አለ። በጣም እንቅስቃሴ ያለበት አካባቢ ነው። ስለዚህ ያንን ቀጠና ለሶስተኛ ቀኑ ነው በተከታታይ የአየርም የባህርም ላይ እንቅስቃሴዎችን በማድረግ ገታለች። ናንሲ ፔሎሲም እንግዲያው ቶሎ ነው ይህንን እርምጃ መውሰድ እንደጀመረች የወጣችውና እንግዲህ አሜሪካና የቻይና ጉዳይ ዓለምን እንደ መምራታቸው ዓለምን በተለይ ከኢኮኖሚ አንጻር ትልቅ የፈረጠመ ጉልበትም እንደመኖሩ ግንኙነታቸው የበለጠ እንዲሻክር ምክንያት ፈጥሯል ነው የምለው። እንግዲህ ምናልባት ታይዋን ደግሞ በበኩሏ ራሷን ተገንጥላ እንደ ሀገርም ለመሆን ፍላጎት ስላላት እንደዚህ አይነት ኦፊሻላዊ ወይም ደግሞ ይፋ የሆነ የስራ ጉብኝት ቻይና ጋር ነው መደረግ ያለበት እንጂ አንድ ትልቅ የሀገር አፈ ጉባኤ ቀጥታ ታይዋን መግባት የለበትም የሚል በተደጋጋሚ ስታነሳ ስለነበረች ያንን ደግሞ ምንም አታመጭም አይነት ይመስላል ፔሎሲም ገብቶ ያን ያደረጉት። ውጥረቱ ግን አሁን እዚያ ቀጠና ላይ ሪጅኑ ላይ ሰፊ ውጥረት ነግሷል ማለት እንችላለን። ማለት ያው ማህበራዊ ኢኮኖሚያዊና ፖለቲካዊ ምክንያቶች ሊኖሩ ይችላሉ። በዋነኝነት ግን ኢኮኖሚካል የሆነ ነገሩ የሚያጋድል ይመስለኛል። ቻይና በዓለም ኢኮኖሚ ውስጥ ያላት ድርሻ ምን እንደሆነ ይታወቃል።
የአሜሪካ መንግስት በአለም ላይ ያለው የኢኮኖሚ ተጽዕኖ ፈጣሪነት የት ጋር እንደሆነ ይታወቃል። በጣም ተገዳዳሪዎች ናቸው። በጥቂት አመታት ውስጥ እንግዳውም የዓለምን ክፍለ ኢኮኖሚ ቻይና ተወስዳለች እየተባለ በብዙ ኢኮኖሚስቶች ዘንድ ሪፖርቶች እየቀረቡ ነው። ይሄ ምንም አሜሪካውያንን ሊያስደስት አይችልም። አንደኛ ማወቅ የሚኖርብን ነገር ብዬ ማስበው፣ ስለዚህ የአሜሪካ መንግስት በየትኛውም አማራጭ ሄዶ ተገዳዳሪ ናቸው የሚላቸውን አገራት የማዳከም ስርዓት ሊከተል ይችላል። አሁን ለምሳሌ ታይዋንን ከወሰድን ለታይዋን 23 ሚሊዮን ህዝብ በማሰብ ምናምን ነው ብዬ አልረዳም። ምክንያቱም ከአሜሪካ ይልቅ ለታይዋን ህዝብ የሚቀርበው የቻይና ህዝብ ነው። አንደኛ ታይዋኖችን ካየናቸው በፊዚክልም በአላቸው ባህልም በየትኛውም እንትን ከቻይና ጋር በጣም እንትን ናቸው፣ የተሳሰሩ ናቸው፣ በጣም ቅርብም ናቸው። ግን የታይዋንን ነጻነት ቻይናውያን ናቸው ራሳቸው አይደለም ከ19 አዎ የታይዋንን ነጻነት ግን አሜሪካን ከምንም በላይ የምትፈልገው ታይዋን ላይ ጠንካራ ቤዝመንት እንዲኖራትና ሁሌም ተገዳዳሪ ነች የምትላት ቻይናን ለመቆጣጠር ወይም ደግሞ የምታደርገውን እያንዳንዱን እንቅስቃሴ ለመከታተል ምቹ ኢንቫይሮንመንት ወይም ቦታ ለመፍጠር በማሰብ ነው። ለምሳሌ ኤርትራ ከኢትዮጵያ ነጻነቷን ካገኘች በኋላ በምዕራባውያን ዘንድ በጣም የተወገዘችው ለምንድን ነው ብለን ካሰብን አስተዳደሯ የሞግዚት አስተዳደርን ዝግ ስላደረገ ነው። እድሜ ልኩን እስካሁን ድረስ በማዕቀብ ውስጥ የሚማቅቀው ሀገር ኤርትራን ካሰብን ማለት ነው። የሞግዚት አስተዳደር መፍጠር ይፈልጋሉ። በባህሪያቸው እነዚህ በኢኮኖሚ ትልቅ የሆኑ ሀገራት የሞግዚት አስተዳደር ከአንቺ ከተገዳዳሪያቸው ጎን መስርተው የአንቺን ነገሮች ሁሉ መከታተል ይፈልጋሉ። ቴክኖሎጂሽን መከታተል ይፈልጋሉ። ኢኮኖሚሽን መቆጣጠር ይፈልጋሉ። ማህበራዊ ነገሮችሽን በሙሉ ማየት ይፈልጋሉ፣ መፈተሽ ይፈልጋሉ። ለእነሱ ስጋት ነው ወይስ አይደለም የሚለውን ነገር በራሳቸው መንገድ ማረጋገጥ ይፈልጋሉ። ዩክሬንን እንውሰድ። ለምንድን ነው በዛ ደረጃ ዩክሬንን እንደግፈሻለን ጦርነቱን ጀምሪ ብለው ከተጀመረ በኋላ የጠፉት ነው? ዩክሬንን ቢሳካላቸው ኖሮ በአውሮፓ ስራ አድርገው ሩሲያን የመቆጣጠር ፍላጎት ስለነበራቸው ነው። ይህን ነገር የሩሲያ መንግስት ስላልፈቀደ ያ ሁሉ እልቂት መጣ። ስለዚህ ታይዋንም ሆነ ቻይና ዓለም ላይ እየተደረጉ ካሉ እልቂቶች ትምህርት ወስደው ወደ ጦርነት ወደ ለየለት ኒውክሌር ግጭት ይገባሉ የሚል እምነት የለኝም። ነገር ግን ውጥረቱ ሄዶ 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 የሚረግብበት የራሱ የሆነ ሰው ሰራሽም ሆነ በተፈጥሯዊ ምክንያት እየረገበ የሚመጣበት እድል ይኖራል ብዬ አስባለሁ። ምክንያቱም ኒውክሌርስ ዋንስ ከተጀመረ አሸናፊም ተሸናፊም ስለማይኖር ፕሮሊፈሬሽን ይሉታል፣ እንደዛ አይነት ነገር ስለሚፈጠር አይፈልጉትም እሱን። ነገር ግን ኢኮኖሚያቸውን አሁንም ሪቫይቭ ማድረግ ማደግ፣ ዓለምን መቆጣጠር፣ ዓለምን በተጽዕኖአቸው ስር ማስገባት፣ አገራትን ለነሱ ማስገዛት፣ እንደዚህ አይነት ፍላጎቶች ነው ያሏቸው። ያ ካልሆነ ተሰሚነታቸው ትልቅነታቸው ስለማይቀጥል እሱን ነገር ከምንም ጊዜ በላይ ይጠብቃል። እንደዚህ አይነት ጥያቄዎች ባሉባቸው አካባቢዎች ለምንድን ነው አሜሪካና የምዕራባውያን ሀገሮች ለምሳሌ በዩክሬን ጉዳይ ብንመለከት አሁን በታይዋን በሌሎች እንደዚህ ተመሳሳይ አይነት ጥያቄዎች ባሉባቸው አካባቢዎች ለምንድን ነው ጣልቃ የሚገቡት? አሁን ለምሳሌ ቀደም ሲል ሀብታሙ እንዳነሳኸው የዩክሬንን ጦርነት ከመጀመሩ በፊት እናስታውሳለን የኔቶ ሀገራትን ምዕራባውያን አሜሪካን ጨምሮ የዛ አካባቢ የባህር ላይ የውትድርና ወታደራዊ ልምምዶችን ማድረግ ለጦርነት ዝግጁ እንደሆኑ የሚያሳዩ ነገሮችን ማድረግ በዚህም ሩሲያን ወደ ጦርነት ገፋፍተው ካስገቡ በኋላ ግን ስቲል ስንመለከት መሳሪያን ለዩክሬን ከመስጠት ባሻገር ያየነው ድጋፍ የለም። ገብተው የሚዋጉ ነበር የሚመስሉት ማለት ነው። እና አሁንም ብንመለከት በታይዋን ጉዳይ ታይዋን ናት ዋጋ የምትከፍለው በዚህ ጦርነት። ይሄንን የሚያደርጉት ለምንድን ነው? የምዕራባውያንና የአሜሪካ በእነዚህ አይነት ጉዳዮች ላይ የሚያገኙት ትርፍ ምንድን ነው? አሁን ሀብቴ እንዳለው ነው እንግዲህ የዓለም በጣም የፈረጠሙ የኢኮኖሚ ወታደራዊ አቅማቸው በጣም የፈረጠሙ ሀገራቶች የሚግደረደር ኃይል ሲመጣባቸው ያላቸው አማራጭ ምንድን ነው? ስለዚህ ሌላውን አካባቢ ማዳከም። አሁን የሩሲያና የዩክሬን ጦርነት ብናይ፣ በነገራችን ላይ አዲስ መረጃ ዛሬ ማለዳ እያየሁ ነበርና 1 ቢሊዮን የአሜሪካን ዶላር ለሚሆን የሚሊተሪ ፓኬጅ ለዩክሬን ልትልክ ነው እንግዲህ አንዳንድ ጊዜ በእርዳታ ነው የሚሄደው። ኦልሬዲ አሁን ዩክሬን እጅግ በጣም እየፈራረሰች ነው ያለችው። ብዙ ዋጋ እየከፈሉ ነው። በሚሊዮን የሚቆጠሩ ዩክሬናውያን ወደ አውሮፓ ሀገራቶች እየተሰደዱ ነው የሚገኙት። በርካታ ሰዎችም እየሞቱ ነው። እንግዲህ በሁለቱ ሀገራት መካከል ያለው ጦርነትም ለዓለምም የኢኮኖሚ ቀውስም ውስጥ እንድንገባ ያደረገን በርካታ የዘይትና የግብርና ምርቶችም ለዓለም ከዚህ አካባቢ ስለሆነ ከሩሲያና ከዩክሬን የሚመጣው ትልቅ ተጽዕኖ ውስጥ ገብቷል። እነሱ ግን የዳበሩ ሀገራቶች፣ በኢኮኖሚ በጣም የፈረጠሙ ሀገራቶች ያላቸው አማራጭ ምንድን ነው? የምስራቁ የምዕራቡ በጣም እንደዚህ የፈረጠመ ጉልበታቸውን አንዱ ማሳያ መንገዳቸው ነው። ሁለተኛ የሚደረደራቸውን አካላት ደግሞ ኃይሎች ደግሞ ትንሽ የማዳከም ሂደቶችም አሉ። እንግዲህ የዋን ቻይና ምናልባት ዋን ቻይና ፖሊሲ ላይ እንምጣና እንግዲህ በተባበሩት መንግስታት ድርጅትም በዓለም አቀፉ ማህበረሰብ ዘንድ
ዋን ቻይና ፖሊሲ አንድ የቻይና ፖሊሲ ታይዋንን እንደ የቻይና አካላት አግዛት አካል አድርጎ የሚያይ ፖሊሲ ነው። ይሄን እንግዲህ ኢትዮጵያን በቅርቡም በውጭ ጉዳይ ሚኒስቴር ቃል አቀባይ መለስ ዓለምም እንደዚሁ ከኢዚያ ጋር በነበራቸው ቆይታ ጉዳዩን በቅርበት የተከታተለች ኢትዮጵያም ያለችው የዋን ቻይና ፖሊሲ ወይም ደግሞ የአንድ የቻይና ፖሊሲ እንግዲህ ኢትዮጵያም ትደግፋለች የሚል ነው። እንግዲህ ቻይናና ኢትዮጵያ ደግሞ በርካታ ዲፕሎማሲ ግንኙነት ነው ዓለም አቀፍ ማህበረሰብ በርግጥ የአፈጉባኤ የሄዱበት ማገር ለራሱ የአሜሪካንም ጭምር እኮ ስቲል የዋን ቻይና ፖሊሲን አቋሚስ ከዚያው አሁንም በዚያው ነው የቀጠልኩት ይባላል። ነገር ግን በመግለጫቸው ዛው ነኝ ይላሉ። ዳይሬክትሊ ግን አሁን ሀብቴ ሲታክሰው እንደነበረው እዚያ አካባቢ ላይ የቻይና እንግዲህ ሁለተኛው የዓለም ኢኮኖሚ ነች በ2030 ይመስለኛ ከ2030 በኋላ የዓለም ኢኮኖሚ ከላይ ሆና ትመራለች የተባለ በቴክኖሎጂ ዘርፉም በጣም እያደገች የመጣች ሀገር በመሆኗ ቻይና እንግዲህ በጣም የአፍሪካ ሀገራትም ጋር በጣም ግንኙነቷ እየሰፋ ነው የመጣው። እንግዲህ በተለያዩ አካባቢዎች ላይ ቀጠናውን የንግድ እንቅስቃሴዋም እየሰፋ ሲመጣና እየፈረጠመ ሲመጣ ቻይናና ታይዋን እሰጣ ገባ ውስጥ ከገቡ ምናልባት እንግዲህ 23 ሚሊዮን ማለት ቀላል አይደለም። አንዳንድ ሀገራቶች እኮ 10 ሚሊዮን ይዘው ሀገራት ጨምራሉና እሳት ቆስቆሰሽ ወይም ደግሞ ነዳጅ የሆነ ነገር አርከፍክፈሽ የመውጣት ያህል ነው የሚሰማኝና ምናልባት ቀጠናው ለተወሰነ ጊዜ ላይረጋጋ ይችላል። ምክንያቱም የመርከብ እንቅስቃሴዎች ያሉበት አካባቢ ነው፣ የንግድ እንቅስቃሴ አለ። ታይዋን ደግሞ እዚያው ቻይና እንደ ግዛትም ስለምትቆጠር ሁለቱም አካባቢ ላይ የኢምፖርት ኤክስፖርትም ይደራረጋሉ በነገራችን ላይ እዚያው ማለት ነው። ስለዚህ ካሁኑ የፊሽ በተለይ አሳ ምርት በጣም በስፋት እንዳላት ነው ታይዋን የሚነገርላትና ለጊዜውም አሁን ብሎክ አድርጋባታለች። ስለዚህ አንቺም ቀደም ስትይ እንደነበረው ታይዋን ነው ጦሱ እንትን ነው እኔ በቃ ጥቅም ነው ማለት። አሁን ለምሳሌ ዩክሬን በዓለም አንደኛ ወይ ሁለተኛ ስንዴ ላኪ ሀገር ነች አይደለ? ከጦርነቱ በኋላ ግን ስንዴም የለም ምንም የግብርና ምርትም የለም ለዓለም የምትሰጠው የምታበረክተው የምትሸጠው ማለት። ስለዚህ የአፍሪካ ህብረትን ጨምሮ እኮ የዩክሬን የቱርክን ባለስልጣናት እኮ በዚህ ጉዳይ ላይ የሩሲያን ጨምሮ ቭላድሚር ፑቲን ቁጭ ብለው እኮ አውርተዋል። የአፍሪካ ህዝብ ምን ለምደው ስንዴ ጦርነቱ እየጎዳን ነው በማይመለከተን ጉዳይ እየጎዳን ነው ብለው ድርድር አድርገው ሰሞኑን ስንዴ ምናምን የሚቀርብበት እድል ተፈጥሯል ተስማምተው። ግን እስከዛ ጊዜ ድረስ ስንዴ የት ነበር የሚገዛው ነው ትንሹ ማሳያ። ከእነዚህ ትልቅ ሀገራት ነው የሚገዛው። ሁለቱ ሲጋጩ አሜሪካ በጎን መሳሪያም ታቀርባለች ስንዴም ለዓለም ህዝብ ታቀርባለች። ይሄ ባይ ሰልፍ ይሄ ኢኮኖሚ እኮ ነው ሌላ ምንም ትርጉም የለውም። የዩክሬንን ደንበኞች በሙሉ የመውሰድ እዛ በኋላስ ከተሳካላቸው ደግሞ ዩክሬንን አጠንክረው የሩሲያን ኢኮኖሚ መምታት ሩሲያን ማዳከም እንደ ማለት በትንሹም ቢሆን ዩክሬን ቀላል ጦረኛ አልነበረችም። ዋና ዋና ከተሞች እስኪያዙባት ድረስ በጣም ትልቅ ጦርነት ነው የተደረገው። የራሻም ብዙ ጀነራሎችን አታለች። ይሄ በራሱ የሚያመጣው የኢኮኖሚ መቀዛቀዝ አለ። እሱን ይፈልጉታል አሜሪካውያን። ቢሳካ ደግሞ ዩክሬንን በደንብ ይዘው ፕሮክሲ ዋር ማካሄድ ይፈልጋሉ። ስላልቻሉ ነው አሁን ያኛውም ሀገር ኒውክሌር ታጣቂ ስለሆነ ነው ፍራቸው። ራሻ የሚባለው ሀገር ኒውክሌር ታጣቂ ስለሆነ ፕሮክሲ ዋር ቀጥታ ገብተው እንደዚህ በራሳቸው የሚጀምሩ ከሆነ ወደ ጦርነት ወደ ሌላ ደረጃ ያድጋል። ስለዚህ እሱን አይፈልጉትም አውዳሚ ስለሆነ። ታይዋንም እንደዛ ነው። ቢሆንላቸው ታይዋንን አጠናክረው የቻይናን ኢኮኖሚ መምታት፣ ቻይናን ማቀዛቀዝ፣ ከተገዳዳሪነቱ እንድትወጣ ማድረግ። ምንጊዜም ጦርነት ትንሽም ሆነ ትልቅ ኢኮኖሚሽን ነው የሚነካው። ያ ኢኮኖሚ አገሪቱን እንዲመታት የመፈለግ አካሄድ ነው እየተከተሉ ያሉት። ለምድሮ ታዲያ ትልልሽ ሀገሮች ላይ እንደዚህ አይነት ነገር የማይከሰተው ብለን ስንጠብቅ በኢኮኖሚ ምንም ስላልሆኑ ከነሱ ተጽዕኖ ስለማንላቀቅ አይመጡም። ግን ተገዳዳሪ ሆነሽ የመጣሽ ቀን በየትኛው ማማራጭ አይናቸውን አንቺ ላይ ከማፍጠጥ ወደኋላ አይሉም። ምን እዚህ ያገራ ስለ ጥቅም ነው ዓለምን የመዘወር የመቆጣጠር ገናና ሆነ የመኖር ፍላጎት ነው እንዲሚያረጋው ይሄ በትክክል። እንግዲህ ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። በጣም ጠቃሚ ሀሳቦችን ነው ያነሳችሁልኝ። ተመልካቾቻችንም አብራችሁን ስለቆያችሁ እናመሰግናለን። ሰዓት ገድቦናል። የዛሬውን የነጸብራቅ ዝግጅታችንን ከዚህ ሰፋ ያለ ውይይት ብናደርግበት መልካም ነበረ። ሰዓት ገድቦናል። ተመልካቾቻችን የዛሬውን የነጸብራቅ ዝግጅታችንን በዚሁ እንቋጫለን። እኔ ደኑታላ ውይይቱን በመምራት ያብራችሁ ነበርኩኝ። ሀብታሙ አሻግሬና ሰለሞን አበጋዝም እንደዚሁ አብረውን ቆይታ አድርገዋል። መልካም ጊዜ።